ለኮሌጁ ዲን የተከበሩ አቶ ወሴ ብራኑን ከፍላቸው አመስግኑ ለባካችሁ እናመሰግናለን። ለፕሮግራማችን ድምቀት እንኳን ደስ አላችሁ በማለት አረፋይ ባሪ ሙዚቃ ቡድን አሁንም ከእናንተ ጋር በመድረክ ይገናኛል። እንኳን ደስ አላችሁ በድጋሜ ማራናችሁ ከፈሰማ ባይሰማ የኮሌጅ ቦርድ አመራርና አባላት የተከበራችሁ የከተማችንና የወረዳው አመራሮች እንዲሁም ጥሪ የተደረገላችሁ እንግዶች የተከበራችሁ የኮሌጁ አሰልጣኝ መምህራንና አስተዳደር ሰራተኞች የተከበራችሁ የተመራቂ ቤተሰቦች እንዲሁም ውድ ተመራቂ ተማሪዎች እንኳን ለዚህ ቀን አደረሳችሁ እንኳን ደስ አላችሁ። የሸዋ ቴክኒክና ሙያ ኮሌጅ ተማሪዎች አሰልጥኖ ማስመረቅ ከጀመረ ከ2008 ዓመተ ምህረት ጀምሮ 1525 ያህል ተማሪዎችን በተለያዩ የሙያ ዘርፎች አሰልጥኗል። በዚህ ዓመት ኮሌጁ ለስድስተኛ ጊዜ 286 ያህል ተማሪዎችን አሰልጥኖ በተለያዩ ደረጃዎችና የሙያ ዘርፎች ያስመረቃል። እኔም በዚህ የምርቃት ፕሮግራም ላይ ተገኝቼ ንግግር ማድረግ ወቻለሁ። በራሴና በከተማ አስተዳደሩ ስም የተሰማኝ ደስታ ከፍ ያለ ነው። አመሰግናለሁ። ውድ ተመራቂዎች ዛሬ ከዚህ የተባረከችና ከተቀደሰች ቀን እንዲሁም ከመጀመሪያው የስኬታችሁ ምዕራፍ ላይ ስትደርሱ ብዙ ጣውረዶችን ችግሮችን ማለትም ከገንዘብ ከጉልበት ከጊዜ እንዲሁም የቤተሰብ ፍቅርን ጭምር መስዋዕት አድርጋችሁ በመሆኑ በድጋሚ እንኳን ደስ ያላችሁ። አብዛኛው ተመራቂዎች በወጣት የእድሜ ደረጃ ላይ በመሆናችሁና ወጣትነት ደግሞ ራስን መቻል የሚጀምርበት ለተለያዩ ችግሮች በቀላሉ ተጋላጭ የምትሆኑበት የተለያዩ የህይወት ክህሎት ተሞክሮዎች የምትጀምሩበት የአስተሳሰብ አድማሳችሁ ሰፋ የምታደርጉበት ችኩልነትና የስሜት ተሯዋጭነት የሚታይበት ያቻ ግፊቶች የሚበዛበት ወርቃማው የእድሜ ክልል ላይ የምትገኙ ናችሁ። ስለዚህ ይህ ወርቃማው የእድሜ ክልል ከፊት ለሚጠብቀን ጊዜ ለመዘጋጀት ይኖርብናል። ዛሬ ወጣት ላይ ሆነን ነገር ማሰብ አለብን። ምክንያቱም ትላንት በወጣትነት ሀውት ያፈራ ዛሬ ቤተሰቡን በአግባቡ ይመራል። ትላንት በወጣትነቱ እውቀት የቀሰመ ዛሬ ትውልድን ያስተምራል፣ ሀገርን ይመራል፣ ሀገርን ያስተዳድራል። ነገር ግን ትላንት ያለፈው ወጣትነት በጥሩ ያለዋልና በጥሩ ያልተጠቀመው ዛሬ ወጣትነቱን አልተጠቀመምና ዋጋ ይከፍልበታል። በመሆኑ ዛሬ የምትመረቁ ውድ ተመራቂዎቻችን ይህንን የእድሜ ጊዜያችሁ በኮሌጁ በቀሰማችሁት እውቀት ስራ ፈላጊ ሳትሆኑ ስራ ፈጣሪ ሆናችሁ አዳዲስ ሀሳቦችንና ምርጥ ቴክኖሎጂዎችን በመቅሰምና በመጠቀም ተወዳዳሪነታችሁን ማሳደግ እውቀታችሁን የአካባቢን ችግር ለመፍታት የሚችሉና የራሳችሁን የቤተሰባችሁን የሀገራችሁን የምትጠቅሙና የሀገራችንን ብልጽግና የምታረጋግጡ እንድትሆኑ አደራ ማለት እፈልጋለሁ። ውድ የተመራቂ ቤተሰቦች መንግስት የወረዳና የከተማ አስተዳደር አመራሮች እንዲሁም የሸዋ ቴክኒክና ሙያ ኮሌጅ የቦርድ አባላት በሙሉ እዚህ በተጨማሪ የተከበራችሁ አሰልጣኝ መምህራኖች፣ አስተዳደር ሰራተኞች እንዲሁም የዛሬው እንቁ ተመራቂዎቻችን እና ወላጆቻችን ተመራቂ ወላጆች እንኳን ደህና መጣችሁ፣ እንኳን ለዚህ ቀን አበቃችሁ። ኮሌጃችን ዛሬ ለስድስተኛ ጊዜ የሚያስመርቅ ሲሆን የዛሬ የስድስተኛ ጊዜ ተመራቂዎችን አጠቃላይ ወደ 286 ሲሆኑ
አብዛኛውን የሚዙት ሴቶች ሲሆን ናቸው። እዚህም ወንድ 69 ሴት 217 በአጠቃላይ 286 ተመራቂዎች ናቸው። በስምንት የሙያ አይነቶች ሲሆኑ እነዚህ ዲፓርትመንቶች ቦንሳይ ቢልዲንግ ኮንስትራክሽን ማኔጅመንት በቢልዲንግ ኤሌክትሪካል ኢንስታሌሽን በቴክስታይል ፕሮዳክሽን በጋርመንት ፋሽን ዲዛይን በሜካ ኤሌክትሮኒክስ ኤንድ ኢንስትሩመንቴሽን ሰርቪሲንግ በዳታቤዝ አድሚኒስትሬሽን በአውቶ ኢንጂን እና በኪችን ኦፕሬሽን በደረጃ 2 እና ደረጃ 4 የሚያስመርቅ መሆኑን እየገለጽን ከዚህ በፊት በ2015 ካስመረቃቸው 297 ሰልጣኞች መካከል አብዛኞቹ ወደ ስራ የተሰማሩ ናቸው። እነዚህም በግል ስራ ፈጠራ በመንግስት ቅጥርና በግል ድርጅቶች ቅጥር የተሰማሩ ናቸው ማለት ነው። እነዚህም ወደ ስራ እንዲሰማሩ ኮሌጁ ከባለድርሻ አካላት ጋር ማለትም ከሻውራ ከተማ አስተዳደር ምክር ቤትና ከወረዳ አስተዳደር ምክር ቤት ጋር በመነጋገር የተዘዋዋሪ ፈንድ ብድር እንዲያገኙ ወደ ስራ እንዲሰማሩ የበኩሉን ድርሻ ሲወጣ ቆይቷል። በቀጣይም ይህን አይነት ተግባራት አስቀጥሎ ዛሬ ተመራቂዎቻችን ወደ ስራ የሚሰማሩበትን ሁኔታ የማመቻቸት ስራ ይሰራል ማለት ነው። ክቡራትና ክቡራን የሻውራ ቴክኒክና ሙያ ኮሌጅ በ11 የሙያ ዘርፎች ከ610 በላይ የሚሆኑ ሰልጣኝ ተማሪዎችን በቀኑና በማታው የመድመራ ግብር ተቀብሎ በማሰልጠን ላይ ይገኛል። ኮሌጁ ከሚያሰለጥናቸው ሰልጣኝ መካከል 6 ወላጅ አልባና አካል ጉዳተኛ የሆኑ ሰልጣኞችን ከተለያዩ ኮሼሪንግ ክፍያዎች ነፃ በማድረግ በነፃ የሚያስተምር መሆኑን በዚህ አጋጣሚ መግለጽ እፈልጋለሁ። በተጨማሪ በበጀት ዓመቱ በወረዳና በከተማ አስተዳደሩ ለሚገኙ ስራ ፈላጊዎች በተለያዩ የሙያ መስኮች የአጫጭር ስልጠና በቴክኒካልና በኢንተርፕረነርሺፕ ሲሰጥ የቆየ ሲሆን በቁጥርም ደረጃ 10336 የሚሆኑ ሲሆኑ በእነዚህም ውስጥ ወደ 167 የሚሆኑትን በምዘና ሰርቲፋይ እንዲሆኑ የማድረግ ስራ ተሰርቷል ወዘተ። ከዚህም በተጨማሪ የኮሌጁ ከትምህርትና ስልጠና በተጨማሪ ሁለተኛ ተልእኮ ኢንተርፕራይዞችን በአራቱም የድጋፍ ማዕቀፍ እየደገፉ ማብቃት ነውና ለዚህም በዚህ በጀት ዓመት 385 የሚሆኑ ኢንተርፕራይዞችን በአራቱም የድጋፍ ማዕቀፍ በኢንተርፕራይዝ በቴክኖሎጂ በክህሎትና በካይዘን ፍልስፍና ድጋፍ ሲሰጥ የቆየ መሆኑን በዚያው አጋጣሚ መግለጽ እንፈልጋለን። ከዚህም ሳንወጣ ከነዚህ ከኢንተርፕራይዝ መካከል ወደ 1207 የሚሆኑ አንቀሳቃሾች ያሉ ሲሆኑ እነዚህም ወደ ምዘና በማስገባት እንዲበቁ በማድረግ በኩል 255 አንቀሳቃሾችን በምዘና እንዲበቁ አድርገናል ማለት ነው። ስለዚህ ድጋፉን በምዘና ስልጠናውን በምዘና እየቋጨን ከመዳን ጋር ኮሌጁ የበኩሉን ሚና እየተጫወተ ይገኛል ማለት ነው። ክቡራትና ክቡራን የኮሌጁን አቅም ከማሳደግ አኳያ ለመማር ማስተማሩ ግብዓት ከማሟላት ጀምሮ የባለድርሻ አካላት ሚና እንዳለ ሆኖ ለዝግጅት ስልጠና ሰልጣኞችን ከተለያዩ ድርጅቶች ማለትም ከባህርዳር ቴክስታይል ፋብሪካዎች፣ ከወረዳው አጋር ተቋማቶች፣ ኢንተርፕራይዞች ሰልጣኞችን የትብብር ስልጠና እንዲወጡ በማድረግ ሰልጣኞች የስራ ላይ ስልጠና እንዲያገኙ የማድረግ ስራም ኮሌጁ በዚህ ዓመት ሲሰራ ቆይቷል ማለት ነው። ኮሌጁ ያጋጠመውን የበጀት ችግር ለመቅረፍ የተለያዩ ፕሮጀክቶች በመንደፍ የተንቀሳቀሰ ሲሆን ለአንድ ፕሮጀክት ማስፈጸሚያ የሚሆን 160 ሺህ ብር ከከተማ አስተዳደሩ የምክር ቤት ጋር በመነጋገር በብድር መልክ እንዲሰጡን አድርገን ያን ፕሮጀክት ኮሌጅ ላይ ተግባር አድርገን ተማሪዎችን በዛ ፕሮጀክት እንዲያልፉ ከማድረግ አንጻር ሰፊ የሆነ ስራ ሰርተናል። ስለዚህም እኛ ተመራቂ ተማሪዎች
ስራ ፈላጊ ሳይሆኑ ስራ ፈጥረው እንዲወጡ ተማረጋንታ የተቀረጸ ፕሮጀክት ነውና ጆቻችን ወይ ተመራጆቻችን ይሄን ፕሮጀክት አይተው በደግባር አረጋግጠው ቀጣይ የምራፍ የህይወት ምራፋቸው የሚመሩበትን የሚጀምሩበት ዘይፍራት እንዲፈጥሩ ምቹ ሁኔታዎችን ያሳየንበት ሁኔታ ነበር ማለት ነው። ሌላው በዲጂታል አመት ክልሉ ዘርጋቸው የነበሩ የተለያዩ ሙያዎችን ከክልል ጋር በመነጋገር የማስከፈት ስራ ሰርተናል። እንደሚታወቀው የእንስሳት ጤና ዲፓርትመንት ከዚህ ኮሌጅ የዘግቶ ለብዙ ጊዜ ቆይቷል። ይህንም ብዙ በሚጠይቀው ተማሪ በሚጠይቀው እኛም በምናጠናው ጥናት ወይም በምናዳስሰው የዳሰሳ ጥናት መሰረት